አካባቢ የሚከናወኑ የልማት ስራዎች ሰው ተኮርና በዝቅተኛ ገቢ የሚተዳደሩ ዜጎችን ታሳቢ ያደረጉ ሊሆኑ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ና ቀዳማዊ ትመቤት ዝናሽ ታያቸው በአቧሪ አካባቢ በ1523 ካሪ ሜትር ላይ የተገነባውን ተጨማሪ የአነስተኛ ውጪ ቤቶች ግንባታ መርቀዋል ግንባታውም ሁለት ባለ 11 ወለል ህንፃዎች ሲሆን በሶስት አራት ጊዜ ውስጥ ተገንብተው የተጠናቀቁ ናቸው የግንባታውም ወጪ በመደመር ትውልድ መጽሐፍ ሽያጭ ገቢ ና በኦቪድ ኮንስትራክሽን ግሩፕ ድጋፍ እንደተሸፈነም ተገልጿዋል ህንፃዎቹ ባለ አንድ ባለ ሁለት ና ባለ ሶስት የመኝታ ክፍሎች ያላቸው 110 ቤቶች እንዲሁም የታችኛው ወለል ላይ 51 የምድር ቤት ክፍሎችን የያዙ ናቸው በተጨማሪም የጋራ የእንጀራና ዳቦ መጋገሪያ ማብሰያ ና የማጠቢያ ክፍሎች እንደተካተቱባቸውም የጠቅላይ ሚኒስትር ጽፈት ቤት መረጃ ያመላክታል ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት የህንፃ ግንባታው በፍጥነት የተጠናቀቅበት ሂደት በኢትዮጵያ አዲስ የግንባታ እሳቤን ያስተዋወቀ መሆኑን ተናግረዋል የህንፃዎቹ ዲዛይንና አጠቃላይ የግንባታ ሂደት በኢትዮጵያውያን ባለሙያዎች ብቻ መከናወኑን ጠቅሰው ይህም የሀገር ውስጥ ባለሙያዎችን አቅም ይበልጥ ያሳደግ መሆኑንም ተናግረዋል ሁሉም ቤቶች ለኑሮ ምቹ በሆነ መንገድ ሙሉ ቃ የተሟላላቸው መሆኑንም ተናግረዋል አዲስ አበባ ለኑሮ ተስማሚና ምቹ የማድረጉ ስራ ተጠናክሮ እንደሚቀጥልም ነው ጠቅላይ ሚኒስትሩ የተናገሩት በሁሉም አካባቢዎች የሚከናወኑ የልማት ስራዎች ሰው ተኮርና በዝቅተኛ ገቢ የሚተዳደሩ ወገኖችን ታሳቢ ያደረጉ ሊሆኑ እንደሚገባም አስገንዝበዋል እርስ በርስ በመደጋገፍና በመተባበር ኢትዮጵያን በጋራ መቀየር እንደሚገባም ነው ጠቅላይ ሚኒስትሩ መልእክት ያስተላለፉት የመኖሪያ ቤት ድጋፍ ተጠቃሚ ከሆኑ ወገኖች መካከል ወይዘሮ ብዝኖች ጭብሳ ከዚህ ቀደም ጣሪያ የሚያፈስ መኖሪያ ቤት ውስጥ እጅግ አስቸጋሪ በሆነ ሁኔታ ይኖሩ እንደነበር አስታውሰው የተደረገላቸው ድጋፍ ይህን የቀየረ መሆኑንም ተናግረዋል አቶ አበበሸቱ በእድሜ ብዛት ጣሪያው በሚያፈስና እጅግ ጠባብ በሆነ ደሳሳ ቤት ውስጥ ይኖሩ እንደነበር ይናገራሉ ጠቅላይ ሚኒስትሩ ያደረጉላቸው ድጋፍም የዘመናት ችግራቸውን የቀረፈ መሆኑን ጠቅሰው ለተደረገላቸው ድጋፍም ምስጋና አቅርበዋል ጠቅላይ ሚኒስትሩ ከወደቅንበት አንስቶ ለክብር አብቁትና ያሉት ደግሞ አቶ ሙበይን በነሩ ሲሆኑ ለተደረገላቸው ድጋፍ አመስግነዋል